ቢያንስ አሁን አብረን ምን ሮጥበት ሜዳ ላይ መቆም ችያለሁ። የኔም ደስታ ሁላችንም ደስታ ሙሉ እንዲሆን የሰው ልጅ በሙሉ ተደስቶበት የሚኖር ምድር እንዲሆን ይመጥር። የመከረኛ ዘ ተከበበው መከራ የዛሬ 4 አመት እና 4 አመት በፊት አማራ ባራታ አቅጣጫ ተከቧል አይደለም እንዴ የነበረው? አሁን በአስር አቅጣጫ ጦርነት ውስጥ ነው ያለነው። ይሄ ነገር በአስቸኳይ መቆም አለበት። መቆም ብቻ ሳይሆን ጠላቶቻችን መሸነፍ መቻል አለባቸው። አለማሸነፍ አይቻልም። ምክንያቱም ሽንፈትን በድል የምንተካበት ጊዜ የለም። መሳሳት አይቻልም። ስህተታችን የምናርምበት ጊዜ የለም። ከወደቅን እንደወደቅን ነው የምንቀረው። እንደ ህዝብ ለዘላለም ነው የምንጠፋው። ብዙ አላወራም። ራሴንም መሰብሰብ ስላለብኝ የመጨረሻ የምናገረው አንድ አረፍተ ነገር ግን እድሜውና ጤና የሚፈቅድለት ወንድ ልጅ አይደለም ሴት ልጅ ከቤት ተቀምጦ ማየት አልፈልግ። ብዙ በጋራ የምንሰራ ቤት ስራ አለ። ለዛ ዝግጁ ሆኖላችሁ እግዚአብሔር ያክብራችሁ። ወንድሜ ታጋይ አብርሃም ከተፈታ ጸጉሬን ላጫለሁ ብሎ ነበር። ማለት ፈታ መስሎት ነው ያው ደስሱን ዘሜ ማለት በብዙ ነገሮች ተለምኛለሁ ጸጉሬን እንድቆረጥ። ዘሜ ግን የ60 ሚሊዮን አማራ ባላደራ ነው። እሱ ብሎም ማልፈጽመው ቃል የለም። ቃል በገባሁት መሰረት ዛሬ ጊዜ የለኝም፣ ነገውኑ በዘሜ ፊት ጸጉሬን እቆረጣለሁ። ሞጄ ሪፖርቱን ይዘህ ልትመጣለህ በቪዲዮ እጅግ በጣም አመሰግን። አጠቃላይ የኢትዮጵያ ህዝብ በተለይ የአማራ ህዝብ እንዲሁ በተለይ ለማለት እንኳን ይከብዳል። እንደኔ በህዝብ ለሚደገፍና በህዝብ ለሚከበር ሰው የሚገባኝ ሆኖ አይደለም። በተለይ እነገሌ ማለት ባይገባም በተለይ የባህር ዳር ልጆች ዘጠኝ ወር ገደማ ታሰሪያለሁ። ዘጠኝ ወር ሙሉ ተመላልሰው የጠየቁኝ እነ ሞገስ ግሩፖች ናቸው። የባህር ዳር ልጆች እስር ቤት ያሉት ልጆች እንኳን ሳይቀሩ እስር ቤት ውስጥ አደጋ ይፈጠራል ብለው ካሰቡ ወይም ከመሰላቸው ወይም ከሸተታቸው እንደው ለጊዜ ማሳለፊያ የሚጫወቱትን ካርታ እንኳን አቁመው እኔን ይጠብቃሉ።